ሲመለሱ አካባቢ ቢቀይሩ ከመረጃ ርቅ ያለው ብለው እንዳስቡ እለታዊ ዜናዎችን ሳምንታዊ ፕሮግራሞችን ወቅታዊ የሆኑ የቀጥታ ስርጭቶቻችን በኢሳት ያገኛሉ። ዌብሳይትና ከፌስቡክ አካውንታችን በተጨማሪ ፕሮግራሞቻችንን በኢሳት ዩቲዩብ ላይ ያገኙታል። እርሶ ብቻ አሁኑኑ የኢሳት ዩቲዩብ አካውንትን ሰብስክራይብ አደረጉ ማለት በቀላሉ መረጃዎችን አግኝተው በእጅ ስልኮ ላይ የኢሳት ዩቲዩብ ካለ በያሉበትና በሄዱበት ሁሉ ኢሳት አለ። ዋሽንግተን ዲሲ ያክብሩ ሰላምታችን እናቀርባለን። ይህ እለታዊ ዝግጅታችን ነው። አብራችሁን ነው። በዛሬው ዝግጅታችን በተለያዩ ወቅታዊ የኢትዮጵያ ጉዳዮች ላይ ውይይት እናደርጋለን። ለዚህ ውይይት ወንድማገኛሹ ከለንደን፣ ጴጥሮስ መስፍን ከቨርጂኒያ፣ ሲሳይገናና መሳይ መኮንን ከዚህ ከዋሽንግተን ዲሲ ቀርበናል። እንድትከታተሉን ባክብሮት ነው የምንጋብዘው። በዜና ስርጭታችን እንቀጥላለን። በኢትዮጵያ 24 ሰዓታት ውስጥ በተደረገ ምርመራ 150 ሰዎች የኮሮና ቫይረስ እንደተገኘባቸው ጤና ሚኒስቴር አስታወቀ። 123ቱ ከአዲስ አበባ ናቸው። በኢትዮጵያ በቫይረሱ የተያዙ ሰዎች ቁጥር 1636 መድረሱም በጤና ቃ ሚኒስትር ለታዊ መግለጫ ላይ ተመልክቷል። በትግራይ ክልል ወልቃይት ቆራሪት በተባለ አካባቢ ተቃውሞ ለአራተኛ ቀን ቀጥሏል። ከ150 በላይ ሰዎች በትግራይ ክልል አስተዳደር የጸጥታ ኃይሎች አማካይነት መታሰራቸውን የአሜሪካን ድምጽ ሬዲዮ ዘግቧል። በመቀሌ ዙሪያም የመሬት ጥያቄና የመሬት ባለቤትነትን ያዘለ ህዝባዊ ጥያቄ ከህዝቡ እየቀረበ ነው ሲል አረና ገልጿል። በሌላ በኩልም የተቃዋሚው የአረና ፓርቲ አባላት በመታሰር ላይ ናቸው ተብሏል። የፓርቲው አመራሮች እንደሚሉት በቆላ ተምቤን ወረዳ ሁለት የአረና አባላት ታስረዋል። አመጽ ታስነሳላችሁ፣ የዶክተር አብይን መንግስት ትደግፋላችሁ በሚል እንደታሰሩም ተገልጿል። ደቡብ ሱዳን ለግብጽ የጦር ሰፈር ፈቅዳለች በሚል የቀረበው መረጃን ትላንት የጁባ መንግስት ማስተባበያ መስጠቱን ተከትሎ በኢትዮጵያ የደቡብ ሱዳን አምባሳደር በአዲስ አበባ በዛሬው ዕለት መግለጫ ሰጥተዋል። ኢትዮጵያን ለማጥቃት ያሰበ ኃይል ካለም አብረን እንዋጋለን እንጂ ኢትዮጵያን የሚጎዳ ነገር ውስጥ ፈጽሞ አንገባም ብለዋል አምባሳደር ጀምስ ፒፒያ ሞርጋን። ተመልካቾቻችን ዜናዎቹ እነዚህ ናቸው። ወደ ለቱ ውይይታችን እናልፋለን። እንግዲህ በተለያዩ ወቅታዊ ጉዳዮች ላይ ነው የምንወያየው። በርካታ ዜናዎች አሉ። እነዚህን ዜናዎች እያነሳን አስተያየት እንሰጥበታለን። ጴጥሮስ፣ ከጠቀስኳቸው ሌላ በእጅህ ምን ዜናዎች አሉ? አመሰግናለሁ መሳይ። ኦልሞስት የነካካቸው ዜናዎች ናቸው። የፌዴራሊስት ኃይሎች በሚባል የሚታወቁት ለስብሰባ ወደ መቀሌ ሲሄዱ ግንቦት 10 ላይ እንደተያዙና እንደታሰሩ በተለያዩ መገናኛ ብዙሃን ሲገለጽ ነበር። ነገር ግን የመንግስት ኃይላት ደግሞ በኮሮና ቫይረስ ስርጭት ምክንያት ለይቶ ማቆያ እንደገቡ ነበር ሲናገሩ የቆዩት። ከ16 ቀን በኋላ አሁን መፈታታቸውን ተገልጿል። በእሱ እንግዲህ ዝርዝር ምናልባት ውይይት ላይ እንመለስበት ይሆናል። ከዛ በተጨማሪ እንግዲህ የኮሮና ቫይረስ ስርጭት ያስከተላቸው ማህበራዊ ችግሮች በብዙ ሁኔታ እየተገለጡ ነው ያሉት። ከዚህ ጋር ተያይዞ ከዚህ በፊትም እንደተነሳው የህፃናት ሴቶች አስገድዶ መደፈር በከፍተኛ ሁኔታ በሀገራችን ውስጥ አሁን መነጋገሪያ እየሆነ የመጣ ጉዳይ ነው። ቢቢሲ ትግረኛም የዘገበው ዘገባ አለ። በትግራይ ክልል ውስጥ ወደ 133 የሚጠጉ ህፃናት የዚህ አስገድዶ መደፈር ሰለባ መሆናቸውን ገልጿል። በትላንትናው ዕለት በአዲስ አበባ እና በሌሎች በመላ ሀገሪቱ ክፍል የነበሩትን ሁኔታዎች አንስተን ተወያይተናል። ከዚህ በተጨማሪ እንግዲህ የሶማሌ ክልል እና በአንዳንድ ሀገሪቱ አካባቢዎች ላይ ከሚያዝያ ወር መጨረሻ ጀምሮ እስከ ግንቦት ወር አጋማሽ ድረስ የተከሰተው ከፍተኛ የሆነ ዝናብ ያስከተለው የጎርፍ አደጋ በመቶ ሺዎች የሚቆጠሩ ሰዎችን እንዳፈናቀለ እና ለዚህም ደግሞ ከፍተኛ የሆነ የእርዳታ ከቦታቸው ከመኖሪያቸው የተፈናቀሉ ሰዎችን መልሶ ማቋቋም፣ የምግብ የመጠለያ እርዳታ ስራዎች በከፍተኛ ሁኔታ አሳሳቢ እየሆኑ እንደመጡ የተለያዩ ዘገባዎች እያሳዩ ነው። በእኔ በኩል ያሉ ዜናዎች እነኚህ ናቸው።
ወንድማገኝ እንግዲህ ከትላንት አንስተናል በዛሬው ለት የኦሮሚያ ክልል ፖሊስ በግድያና በተለያዩ ወንጀሎች ተጠራጥራቸው 48 ግለሰቦችን በቁጥጥር ስር ማዋሉን የኢትዮጵያ ቴሌቪዥን ገልጿል። በነቀምቴ በቀለሞነጋ በቡራዩ አባ ቶርቤ በሚል ነፍስ ግድያዎችን ሲፈጽሙ የቆዩ እንደሆነ ነው የተገለጸው። በሌላ በኩልም የፌዴሬሽን ምክር ቤት የህገ መንግስት ትርጉምን በተመለከተ ከአጣሪ ጉባኤው ባለፈው ሳምንት የቀረበለትን ጉዳይ ሊመረምር በሚቀጥለው ሳምንት ስብሰባ ቀጥሮ መያዙ ነው የተነገረው። እንግዲህ ከመስከረም 25 በኋላ ስለሚኖረው ሁኔታ የህገ መንግስት ትርጉምን በተመለከተ የህገ መንግስት አጣሪ ጉባኤ ከተለያዩ ባለሙያዎችና የሚመለከታቸው አካላት ጋር ከመከረ በኋላ አንድ ውሳኔ ይዞ ለፌዴሬሽን ምክር ቤት አቅርቧል። እንግዲህ በዚህ ውሳኔ መሰረት የፌዴሬሽን ምክር ቤት በጉዳዩ ላይ ሊወያይ እንደሆነ የተነገረው ይሄም ከሰማናቸው ዜናዎች የሚጠቀስ ነው። ሌሎች ካሉ በአንተ በኩል እንዲሁም በተጠቀሱት ላይም አስተያየት መስጠት ይቻላል። በጣም አመሰግናለሁ መሳይ። እንግዲህ ካልካቸው በተጨማሪ በተለይ በኢጋድ ያወጣው መግለጫ አለ። ተደራራቢ ቀውሶች የምስራቅ አፍሪካ ቀጠናን ለከፋ የምግብ እጥረት ሊዳርጉ እንደሚችሉ ተገልጿል። ዛሬ የዓለም አቀፍ ማህበረሰቡ ለዚህ ትኩረት እንዲያደርግ ጥሪ ቀርቧል። ኢጋድ ባወጣው መግለጫ ላይ እንደሚለው በዓለም ላይ ወደ 10 ሀገሮች በምግብ እጥረት እንደሚተኩና ከ10ሩ 3ቱ በዚህ ቀጠና እንደሚገኙ ኢትዮጵያ፣ ሱዳንና ደቡብ ሱዳን እንደሆኑና እነዚህ ደግሞ የግጭት ችግሩን የሚያባብሱት ግጭቶች፣ የኢኮኖሚ አለመረጋጋት የመሳሰሉት ተጠቅሰዋል እና በዚህ ጉዳይ ላይ መፍትሄ አቅጣጫዎችን ለማስቀመጥ እንግዲህ ከሚመለከታቸው አካላት ጋር እየሰራን ነው ብሏል። በተለይ የምግብ እጥረትን በተመለከተ ባለፉም የተባበሩት መንግስታት የምግብ ድርጅት እንዳወጣ በ2019 ወደ 6 ሚሊዮን ኢትዮጵያውያን በምግብ እጥረት ሊጋለጡ ስለሚችሉ ከወዲሁ ትኩረት እንዲሰጥ በሚል ኢትዮጵያ ውስጥ የሚገኙ የስራ ኃላፊዎች የገለጹበት ሁኔታ አለ እና ይሄ ነገር ትንሽ በተለያዩ ችግሮች በተለይ የአፍሪካ ቀንድ ላይ ቀጠናውን የሚያምሱ ብዙ ነገሮች እንዳሉ ተጠቅሷል። የአንበጣ መንጋ፣ የኮቪድ ኮሮና ወረርሽኝ፣ የወባ በሽታ፣ እነዚህ ሁሉ ከፍተኛ ተግዳሮቶች ናቸው። ከነዚህ ችግር ለመውጣት እንግዲህ አገሮች መረጋጋት ያስፈልጋቸዋል። መረጋጋትን ለማምጣት ከሚመለከታቸው አካላት ጋር ግጭቶች አፈታትን በተመለከተ እየተነጋገር ነው የሚል ነገር አለ። ምናልባት ይሄ የኔን ትኩረት የሳበ ዜና ሆኖ አግኝቼዋለሁ። መሳይ፣ ከአንተ በተጨማሪ አመሰግናለሁ። ሲሳይ፣ እንግዲህ ሌሎች ዜናዎች አንተ ጋር ካሉ ልጠቅስ ይችላለ። እንደ በዋናነት ወደ እለታዊው የኮሮና ቫይረስን የተመለከተ የመረጃ ልውጣችን ነው የምንገባው። እንግዲህ 150 ሰዎች መያዛቸውን ነው የዛሬው ሪፖርት የሚያመለክተው። ቁጥሩ እየጨመረ ነው። ትላንት 142 ነበሩ፣ ዛሬ 150 ደርሰዋል። 123ቱ ከአዲስ አበባ እንደሆነ የተገለጸው። እንግዲህ በምስራቅ አፍሪካ ኢትዮጵያ ከኤርትራ ቀጥላ ዝቅተኛ ቁጥር በየለቱ በማስመዝገብ ነበር የቀጠለችው። አሁን ግን ኬንያንም ጅቡቲንም በልጣለች። ዛሬ በኬንያ በ24 ሰዓታት ውስጥ በተደረገ ምርመራ 124 ሰዎች ነው የተገኙት። በጅቡቲ ደግሞ 119 እንደሆነ ነው የተመለከተው እና ቀደም ሲል በከፍተኛ ቁጥር ኢትዮጵያን በርቀት አስከትለው ሲሄዱ የነበሩ ሀገራት አሁን ኢትዮጵያን እየተከተሉ ነው ያሉት እና ይሄ መሆኑ በራሱ አስደንጋጭ ይመስለኛል። ኢትዮጵያ ውስጥ እየተስፋፋ ቁጥሩም እየጨመረ ለመምጣቱ ትልቅ ማሳያ ነው። ሲሳይ፣ በዚህ ጀምረን ሌሎችም ካሉ እንቀጥላለን። አመሰግናለሁ መሳይ። እንግዲህ ያው በዓለም አቀፍ ደረጃ በተለይ በዚህ በአሜሪካ የጆርጅ ፍሎይድ መገደል ተከትሎ ትኩረቱ ወደ ሌላ አቅጣጫ በተወሰነ ደረጃ በመሄዱ እንጂ ያው ኮሮና አሁንም በከፍተኛ ደረጃ የዓለም ስጋት ሆኖ ቀጥሏል። በዋናነት አሁንም ያው በከፍተኛ ደረጃ እየተጠቃች ያለችው ብዙ ሰዎችም ያለቁባት ያለችው አሜሪካ ነች። ወደ 109,000 ሰው ሞቷል። እንግዲህ በሶስት በአራት ወር ጊዜ ውስጥ ማለት ነው ወደ 1.9 ሚሊዮን ሰዎች መያዛቸው ነው። አሁን ምናልባት ከዚህ ከተቃውሞ ትዕይንቱ ጋር በተያያዘ ሰዎች አደባባይ መውጣታቸው በተወሰነ ደረጃ ደግሞ ስርጭቱን ሊያስፋፋ ይችላል የሚል ስጋትም ተንጸባርቋል። አፍሪካ ላይ ያው በአጠቃላይ በዓለም አቀፍ ደረጃ የሚታየው ነገር ጋር ሲነጻጸር አፍሪካ ላይ አሁንም ቢሆን በአንጻራዊ መልኩ በጣም የተሻለ ተብሎ የሚጠቀስ ነው። በአጠቃላይ በአህጉሩ ወደ 1 ቢሊዮን አክና ከዛም በላይ ሰው ባለበት አካባቢ ላይ እስካሁን ወደ 166,000 ሰው ነው በቫይረሱ የተያዘው። የሞቱት ከ4,600 አልፈዋል። በዋናነት ብዙዎች የሞቱባት ያለችው ግብጽ ነች። ከ1,000 ሰው በላይ ሞተዋል። ቀጥሎ ደቡብ አፍሪካና ከዛም አልጄሪያ ነው። ወደ ኢትዮጵያ ስንመጣ
ባለፉት ጥቂት ቀናት በተለይም የጤና ሚኒስቴርም በግልጽ እንዳስቀመጠው ባለፉት ሁለት ሳምንታት የቫይረሱ ስርጭት ቀደም ሲል ከነበሩት ጊዜያት ጋር ሲነጻጸር በከፍተኛ ደረጃ መጨመሩ ነው የተገለጸው። እንግዲህ ራሱ እስካሁን በወጡ መረጃዎችም አዲስ አበባ ላይ ብቻ እስካሁን በቫይረሱ የተያዙ ሰዎች ከ1200 አልፏል ነው የተባለው። እንግዲህ ምርመራው ከቤት ለቤት እየሰፋ በቀጠለ ቁጥር ከፍተኛ ቁጥር ሊገኝ እንደሚችልም ይታመናል። ስለዚህ እንደ ኢትዮጵያ ባለ ሀገር ላይ ያው ባለሙያዎቹ የሚሉትን ተዛዞች መጠበቅ መፍትሄ ሐሳቡ ላይ መንቀሳቀስ ነው። ምክንያቱም ኢትዮጵያ በአቅሟ በሽተኞችን 100 አክማ ለማዳን ያላትም ነገር ውስንነት ጋር ተያይዞ ስጋት መደቀኑ ግልጽ ነው። ያው በሽታው ግን እየጨመረ መሆኑን በግልጽ እያየን ነው። ጴጥሮስ እንግዲህ እዚህ የኮሮና ቫይረስ ስርጭት በኢትዮጵያ በተለየ ህክምና ባለሙያዎች ላይ የሚያደርሰው ጉዳት ካለ እንግዲህ በእንቅርት ላይ ጆሮ ደግፍ አይነት ይሆናል። ኢትዮጵያ ካላት የህክምና ባለሙያዎች እጥረት አንጻር አንድ የህክምና ባለሙያ ለመቶ ሺህ ኢትዮጵያን በሚዳረስበት በዚህ ሁኔታ ላይ የህክምና ባለሙያዎች ላይ የሚደርሰው ጉዳት በቀላሉ የሚታይ አይደለም። ትላንት የጤና ሚኒስትሯ እንደገለጹትም ወደ 65 የጤና ባለሙያዎች በኮሮና ቫይረስ መዘያዛቸውን ገልጸዋል። እና እንግዲህ እኚህ የጤና ባለሙያዎች ምን አይነት ጥንቃቄ ማድረግ አለባቸው? ለእነሱ የሚገባቸው የጤና መጠበቂያ መሳሪያዎች አሉና እነሱ መሟላት ያለባቸው ይመስለኛል። በከፍተኛ ትኩረት በተለይ ለጤና ባለሙያዎች የሚያስፈልጋቸው ተደርጎ እነሱ ተጠብቀው ሌሎችንም እንዲያክሙ መደረግ ያለበት ይመስለኛል። እስቲ አጠቃላይ የስርጭቱ ሂደትና የጠነከረ የመጣባቸውን አካባቢዎች ስትመለከት ምን ማለት ይቻላል? አመሰግናለሁ መሳይ። እንግዲህ ገና ስርጭቱ መጀመሪያው ፌዝ ላይ እንዳለ ነው ኢትዮጵያ ውስጥ የምንረዳው። ገና መጀመሪያው አካባቢ ላይ ሆኖ ግን 65 የህክምና ስራ ላይ ወይም ደግሞ በዚህ ህክምና የጤና ተቋማት ውስጥ የሚሰሩ ባለሙያዎች እንደተያዙ ወይም በበሽታው ተጠቂ እንደሆኑ ነው ትላንትና የሰማነው ዜና። 49 በቀጥታ የጤና ባለሙያዎች ናቸው፣ 16ቱ ደግሞ ድጋፍ ሰጪ ሰራተኞች ነበሩ። እንግዲህ 46 የጤና ባለሙያዎችን ማለት ቅድም አንተ እንዳነሳው አንድ የጤና ባለሙያ ለመቶ ሺህ በሚደርስባት አገር ውስጥ 46 የጤና ባለሙያዎች ሙሉ በሙሉ ዶክተሮች ላይሆኑ ይችላሉ፣ ግን በዚሁ በጤና ዘርፍ ላይ የተሰማሩ ባለሙያዎችን ገና መነሻው ላይ በዚህ በሽታ ሰለባ መሆን ወይም ደግሞ እነሱን እንግዲህ ከዚህ በላይ አገልግሎታቸውን መጠቀም አንችልም፣ እነሱ ራሳቸው አገልግሎት የሚፈልጉ ወይም በህክምና ላይ የሚቆዩ ነው የሚሆነው። ይሄ ደግሞ በቀጣይ እንግዲህ የበሽታው ከፍተኛ ደረጃ ላይ ወይም ደግሞ ፒክ ላይ እስኪደርስ ባለበት ሂደት ውስጥ እጅግ በጣም ትልቅ ማህበራዊ ኢኮኖሚያዊ ጉዳት ነው የሚያስከትልብን። ስለዚህ የበሽታው ስርጭት እጅግ በጣም የተስፋፋ ያለባቸው በተለይ በአዲስ አበባ ውስጥ እንደ አዲስ ከተማ ክፍለ ከተማ ያሉ ከፍተኛ የህዝብ ጥግግት ያለባቸው የንግድ እንቅስቃሴ ያለባቸው እና ሰዎች በጣም ተጠጋግተው የሚኖሩባቸው አካባቢዎች ላይ ያለውን ስርጭት በማየት እንግዲህ በሽታው የተገኘባቸውን ሰዎች በሙሉ እየወሰዱ በለይቶ ማቆያ ውስጥ ማድረግ አይቻልም፣ ማቆየት እጅግ በጣም ከባድ ነው የሚሆነው። ለምሳሌ ዛሬ 150 ሰዎች ተይዘዋል። በአጠቃላይ ወደ 1636 ሰዎች ናቸው የተያዙት። እነኚህን ሰዎች እና በእነሱ ዙሪያ ንክክ ያላቸውን ሰዎች በሙሉ በለይቶ ማቆያ ውስጥ አስቀምጦ እስኪያገግሙ እና ወይ እስኪሻላቸው ድረስ እንግዲህ ከፍተኛ የጤና ወጪዎች ይኖራሉ፣ የምግብ ወጪ ይኖራል፣ የተለያዩ ነገሮች ወጪ ይኖራል። ይህ ቁጥር በዚህ መጠን እየጨመረ ሲሄድ ከሀገር አቀፍ አንጻር እጅግ በጣም አዋጭ የሚሆን አይደለም። ያደጉትም ሀገሮች ሄደው የከሰሩበት መንገድ ነው። ይህንንም ደግሞ በርካታ ምሁራንም ይህንን አቅጣጫ እየጠቆሙ ነው ያሉት። ስለዚህ ምናልባት የተሻለ አማራጭ የሚሆነው አቅም ያላቸውና በበሽታው ብዙ ያልተጎዱ ሰዎች የሚችሉ ከሆነ በቤታቸው ራሳቸውን ቆይተው ለይተው መቆየት የሚችሉበትን እድል ጤና ጥበቃ ሚኒስቴር ቢመክርበት ጥሩ ነው የሚሆነው። በዚሁ ቁጥር ከሄድን ምናልባት ከሐኪሞቻችን ቁጥር የሚበልጥ ታማሚ ይኖረንና ምናልባት የማንወጣው ነገር ውስጥ ነው የምንገባው። ስለዚህ ከአሁኑ ቁጥጥሩን ይበልጥ መጨመር ይጠበቅብናል። ይህ ስርጭት ከአዲስ አበባና ደግሞ ከተለያዩት ክፍለ ከተሞች እያለፈ እንዳይወጣ ከፍተኛ ርብርብ ያስፈልጋል። አሁን ላይ የምንችለውን አቅም ሁሉ አሟጠን ካልተጠቀም ነገ ላይ ሁላችንም እጅ የምንሰጥበት ሁኔታ ነው የሚፈጠረው። ወንድማገኝ እንግዲህ በዚህ ላይ ምናልባት አንዳንድ የምንሰማቸውም ነገሮች አሉ ከኮሮና ቫይረስ ጋር በተያያዘ የስነ ልቦና ችግሩም ከወዲሁ ፈጦ እየታየ ይገኛል። በቅርቡ በአርባ ምንጭ አካባቢ ይመስለኛል የኮሮና ቫይረስ የተያዘች ሴት
ራሷን እንደጠፋች ተመልክቷል። አሁን በአንዳንድ መረጃዎች እንደምንሰማው የኮሮና ቫይረስ የተገኘባቸው ሰዎች ራሳቸውን የማግለል ሁኔታ እየታየ ነው የሚል ነገር አለ። ይሄ በርግጥ በዚህ በአሜሪካም አንዳንድ ሰዎች ከጭንቀት ጋር በተያያዘ ራሳቸውን የሚጎዳ ነገር ውስጥ እየገቡ እንዳለ ይሰማል ነገር። ስለዚህ ጤና ሚኒስቴር በተጓዳኝ የስነ አምሮ ጉዳይንም ችላ ማለት እንደሌለበት እንደዚህ አይነት ጭንቀት የሚደርስባቸው ወገኖችንም ራሳቸውን የሚያገሉ ወገኖችንም ትምህርት እየተሰጣቸው ቫይረሱ የበለጠ ጉዳት እንዳያደርስ በዚህ በተጓዳኝም ስራ መስራት ያለበት ይመስለኛል። በሌላ በኩል ለኮሮና ቫይረስ ለተጎዱ እንደዚሁም በተለያየ መልኩ እርዳታ ለሚያስፈልጋቸው ሰዎች ድጋፍ የሚሰጡ ወገኖች እንዳሉ ይታመናል። ባልደራስ ለዲሞክራሲ ለእውነተኛ ዲሞክራሲ ዛሬ በኮልፌ አካባቢ እርዳታ ለመስጠት ያደረገው እንቅስቃሴ በፖሊስ በተወሰደ እርምጃ መስተጓጎሉን እንደዚሁም የፓርቲው አመራሮችና ለእርዳታ የሄደው እህልም መታሰሩን ሰምተም ነበር። ወደ ኋላ ላይ መፈታታቸው ተገልጿል። ነገር ግን ለምን እንዲሄ እርምጃ እንደተወሰደ ግራም ያጋባ ነው። እርዳታ ለመስጠት የሄዱ ወገኖች እርዳታ አትሰጡም የሚል ነገር መነሳቱ ምናልባት ከምን አንጻር እንደሆነ ግልጽ የሆነ ማብራሪያ ልናገኝ አልቻልንም። በአንድ ቋት እርዳታ ይሰጥ እንኳን ቢባል በዚህን መልኩ ማድረግ የሚገባቸው ሊነገራቸው ይገባል እንጂ ከነእህሉ አመራሮችን መታሰር የለባቸውም የሚል ነገር ነው። እንግዲህ በግል የተሰማኝ በአንተ በኩል ያለው ነገር ምንድን ነው? በጣም ጥሩ መሳይ፣ ሁለት መሰረታዊ ነገር አንስተሃል። አንደኛ በሽታውን በመከላከል በኩል ይሄ የስነ ልቦና ኮቪድ-19 የፈጠረው የስነ ልቦና ካውስ በመላው ዓለም እያየን ነው። ከጉዳዩ ጋር የተያዙ የጤና ባለሙያዎች ምክረ ሀሳብ እየሰነዘሩ ነው። ይሄ ጣጣ ምናልባት ከስነ ልቦና አልፎ ጾታዊ ጥቃት በመላው ዓለም እየሰማን ነው። ኢትዮጵያ ውስጥ ምናልባት በፈረንጁ እየሰማን ያለ ነው። ይሄ ድብድብ ነው፣ ዶሜስቲክ ቫዮለንስ የሚሉት ባሎች ሚስቶቻቸውን ወይም እናቶች ወይም ወላጆች ልጆቻቸውን የመምታት ነገር ነው። እሱን ለመቆጣጠር የ24 ሰዓት የፖሊስ አገልግሎት እና እነዚህ ሶሻል ኬሮች ወይም ደግሞ ከጉዳዩ ጋር ቅርበት ያላቸው ሰዎች ስልካቸውን ክፍት አድርገው ምክርም እገዛም ፖሊስን በጉዳዩ ጣልቃ የሚገባበት ሁኔታ ተፈጥሯል። እኛ ሀገር ትላንት ቅድም ጴጥሮስ ያለው ነገር አለ። አዲስ አበባ ላይ 103 ህጻናቶች የተደፈሩበት ሁኔታ ከወላጆቻቸው፣ ዛሬ ትግርኛ ቢቢሲ ላይ ደግሞ በሁለት ወር ውስጥ ከዚሁ በሽታ ጋር በተያያዘ ወደ 133 ጾታዊ ጥቃት በትግራይ ተፈጽሟል። እንዲህ አይነት እንግዲህ ጥቃቶች የስነ ልቦና ቀውሱን እያባባሱ ሲሄዱ ወደ ሌላም ነገር ይሄዳል። አንዳንዶቹ እንግዲህ ቅድም እንዳልከው ልክ ቫይረሱ ምልክቶች ሲያዩ ወደዚህ እርምጃ የሚገባዋል። እንግዲህ በሽታውን መከላከል የስነ ልቦና ምክርንም ይጠይቃል። የሚፈጥረውም ጭንቀት አለ። ከጭንቀቱ ለመውጣት የስነ ልቦና ጠበብቶቹ የምክር ሀሳብ አገልግሎት መገናኛ ብዙሃን መስጠት አለባቸው። የሃይማኖት አባቶችም ይህን ነገር በማገዝ በኩል ትልቅ ሚና ይጠበቅባቸዋል። እንደተለመደው ሌላው ምናልባት አሁንም በሽታውን በመከላከል በመንግስት በኩል በተደረገ ጥሪ በጎ አድራጊዎች ብዙ ነገር አድርገዋል። ቤታቸውን እየሰጡ እየለቀቁም ጭምር። ለምሳሌ አትሌት መሰረት ደፋር አዲስ ህንፃዋን ለዚህ ህሙማን እንዲገለገሉበት ያበረከተችበትን እናስታውሳለን። አንዳንዶቹ ምግብና ስንቅ ወንድማማቾቹ አስታውሳለሁ ቦሌ አካባቢ የሚበሉትን ሁሉ ወደ 100 ሰው ቤት አልባ የሆኑ ሰዎችን ጠርተው የሚመገቡበት ሁኔታ ተፈጥሯል። እንዲህ አይነት የበጎ ሰብአዊ አገልግሎት ወረርሽኙን በመከላከል በኩል ትልቅ ሚና ስላለው ጥሪ እየተደረገ ነው። የሃይማኖት አባቶችም ጥሪ ያደርጋሉ፣ መንግስትም ጥሪ ያደርጋሉ። በጎ አድራጊዎችም አርቲስቶችም ተጽዕኖ ፈጣሪዎች ሁሉ በዚህ ጉዳይ ገብተውበታል እና እኔ እንዳየሁት ባልደራስም ባለኝ መረጃ አመራሮቹ ኮልፌ ክፍለ ከተማ ወረዳ 3 ልዩ ስሙ ፋኑዌል ኔትወርክ የሚባል ሜዳ ላይ የእርዳታን ለማከፋፈል ቀጠሮ ይዘው ነበረ። ግንቦት 24 ለጤና ሚኒስቴር የጻፉት የትብብር ደብዳቤም ነበረ። ባለፉት ኮቪድ ከመጣም በኋላ ከዛ በፊትም ከአዲስ አበባ በተለያየ ምክንያት የተፈናቀሉ 5000 ሰዎችን መርዳት እንፈልጋለንና ትብብር ያስፈልገናል የሚል ደብዳቤም ጽፈዋል። ከደብዳቤው ጋር ለማህበረሰቡ ለአዲስ አበባ ነዋሪ ጥሪ አድርገዋል። እርዳታ እንደዚህ ልናደርግ እንፈልጋለንና ገንዘብ አዋጡ የሚል በባልደራስ በኩል ዳ 500000 ብር ተሰብስቦ ወደ ግማሽ ሚሊዮን አስፈላጊ ቁሳቁሶች ተዘጋጅተው ለመስጠት ሲሄዱ ዛሬ ፖሊስ ክልከላ አድርገዋል። ለምንድነው ክልከላ ያደረገው? ወረርሽኙን ለመከላከል አካላዊ ርቀት ነው? ምንም ግልጽ የሆነ ነገር የለም። ስለዚህ ለአንዱ የሚፈቀድበት ለሌላው የሚከለከልበት ምክንያት ምንድነው?
አሁን ባለው ሁኔታ ሁላችንም ተደጋግፈን ገንዘብ ያለው ገንዘቡን ጉልበት ያለው ጉልበቱን ሌላው በጸሎት እየተባበረ ከዚህ ችግር እንውጣ የሚል የጋራ ይሄ በሽታ ሁሉንም ሰው አንድ አድርጓል። ስለዚህ በጋራ እንወጣው የሚባለበት ሁኔታ በአመለካከት ምክንያት ነው ወይ? የባልደርስ አባላት በዚህ ሁኔታ በፖሊስ ተከልክለው ለተወሰነ ጊዜ በቁጥር ስለሆነ እንዲለቀቁ የተደረገውና ይሄ ተገቢ አይደለም። የጤና ጥበቃ ሚኒስቴርም ይሄን ነገር እንደሚያደርጉ ስለሚያውቅ ምናልባት ትብብር ነው ሊያደርግላቸው የሚገባ እንጂ ተረጂዎችን ለመርዳት የሚሄድ ከግማሽ ሚሊዮን ብር ቁሳቁስና አንድ አንድ አገልግሎት መስጫ መከልከሉ ተገቢ አይደለም የሚል ነው በኔ በኩል ያለኝ አስተያየት። መሰለኝ ሲሳይ በተነሱት ሐሳቦች ላይ ያንተ አስተያየትስ ምንድነው? በተለይ በባልደርስ ዛሬ እንደተገለጸው ከሆነ ይሄ ሰባዊ ድጋፍ ለማድረግ ነው የተገደው። እነዚህ ድጋፍ የሚያስፈልጋቸው ኃይሎች ወይም ደግሞ ኢትዮጵያውያን እንዳሉ ይታመናል። ለነዚህ የበኩሉን አስተዋጽኦ ለማድረግ እንደሆነ ይታወቃል። ከግማሽ ሚሊዮን ያልተናነሰ የተለያዩ የምግብ ቁሳቁሶችን ጭነው ሲሄዱ ነው እንግዲህ ከነ እህሉ የታሰሩት። ምናልባት የአዲስ አበባ አስተዳደር አንዳንድ ጊዜ ጥንቃቄ ጎደላቸው ነገሮች ያደርጋሉ። አጀንዳ ለሚፈልጉ ሰዎች በተለያዩ መልኩ አጀንዳ ሆመውን ለሚፈልጉ ሰዎች እንዲህ አይነቱን እድል የሚያመቻችበት ነገር ብዙ ጊዜ ግራ የሚገባ ነገር ነው እና በቀላሉ መሆን የሚችልን ነገር ወደ ሌላ ውስብስብ ነገር ውስጥ መክተት ምን አይነት አሰራር ነው የሚለውን ነገር እንግዲህ በእነሱ በኩል ምላሽ ካለ በአዲስ አበባ አስተዳደር በኩል መስማት እንፈልጋለን። ግን እንዴት አየው? እንግዲህ ምናልባት ይሄ ወረርሽኙ እንደጀመረ አካባቢ ይመስለኛል የእርዳታ አሰባሰብን በተመለከተ ማዕከላዊነትን በጠበቀ መንገድ መካሄድ እንዳለበት መንግስት ያሳሰበ እንደነበር ይታወሳልና ምናልባት እርዳታ ማሰባሰቡ ነው ትክክል ያልሆነው ወይስ ድጋፍ ማድረጉ ነው የሚለው እሱን በግሌ የተሟላ ነገር የለኝም። እንደምረዳው ሰዎች ራሱ ድርጅቱ በራሱ መንገድ ገንዘብ አሰባስቦ ሰዎችን ለመርዳት የሚንቀሳቀስ ከሆነ ያንን ለመከልከል የሚያስችል እኔ ምንም ሞራላይም ህጋዊም ነገር አለ ብዬ አላምንም። በእርግጥ እርዳታ አሰጣጡን በተመለከተ በሰዎች መካከል ርቀት የሚጠበቅበት ሁኔታ እሱን ፖሊስ የማስተናበር በእነሱ በኩል ያን ኃላፊነት የመወጣት ነገር እንዳለ እረዳለሁ። ግን ገንዘብ ማሰባሰብ ማስተባበር የሚባለው ነገር በመንግስት በኩል ማዕከላዊነትን በጠበቀ መንገድ መሄድ አለበት የሚል ሲነሳ ስለነበር ምናልባትም ገንዘብን በዛ መልክ የተሰበሰበ አይመስለኝም። ለያነት ነገር አላየንም። ምክንያቱም እንደዛ ከሆነ መንግስት በመጀመሪያ ዝም ብሎ ሂደቱን ሲያይ ከነበረ አሁን ደግሞ እርዳታው ሲሰጥ ለመከላከል መሞከር ተገቢ አይደለም። በሌላ በኩል አጀንዳ ለመስጠት የሚል ነገር መሰንስታል። እኔ ኢትዮጵያ ውስጥ አጀንዳ የሚባለው ነገር አሁን ሄዶ ሄዶ የመጨረሻ እንትን ውስጥ የገባ ይመስለኛል። ምክንያቱም ምንድነው ከከተማው በፋውንቴን በመብራት ሲጠለቀለቅ የአዲስ አበባ ከተማ ህዝብ ውሃ የሚጠጣው ውሃ ስለሌለ የሚል ነገር ይመጣል። የሆነ ነገር ሲደረግም ስለዚህ በየትኛው መንገድ ላይ አጀንዳ የሚፈልጉና ያንን አጀንዳ ዙሪያቸው ሰዎች ለማሰባሰብ የሚፈልጉ ሰዎች ሁልጊዜም ከምንም ተነስተው ለመንቀሳቀስ ስለሚሞክሩ እሱ በሰው አካባቢ ሄዶ ሄዶ የሆነ ቦታ ላይ ስታክ አድርጎ የቆመ እና ሰዎቹ ጋር ብቻ የቀረ ነገር ስለሚመስለኝ ከአጀንዳ ጋር ተያይዞ ያለው ነገር ሳይሆን ይሄ ነገር ትክክል ነው ትክክል አይደለም የሚለው ነገር የበለጠ አስፈላጊ ይመስለኛል። ቅድም ከዚህ ከኮሮናው ጋር አያይዘ ያነሳው ነገር ላይ ኢትዮጵያ በምስራቅ አፍሪካ ውስጥ በከፍተኛ ደረጃ የሚለው ነገር ማለት መረጃ የተሳሳተ እንዳይሆን በምስራቅ አፍሪካ ኢትዮጵያ በታች ያሉት ደቡብ ሱዳን እና ኤርትራ ብቻ ናቸው። ምክንያቱም በአፍሪካ ደረጃም ካየን ኢትዮጵያ 18ኛ ደረጃ ላይ ነው ያለችው። ከኢትዮጵያ በፊት የሚገኙት ሱዳን አለች። 5499 ሰዎች እስካሁን በቫይረሱ ተይዘዋል። 314 ሰዎች ሞተዋል። ጅቡቲ ላይ 4054 ሰዎች ተይዘዋል። 26 ሰው ሞቷል። ኬንያ 2344 ሰዎች ተይዘዋል። 78 ሰው ሞቷል። ሶማሊያ 2204 ሰዎች ተይዘው 79 ሰው ሞቷል። ስለዚህ አፍሪካ ቀንድ ላይ የኢትዮጵያ ቁጥር ከአፍሪካ ከምንድነው ከሱዳንና ከኤርትራ ጋር እንጂ ከሌሎቹ ከኢትዮጵያ የበለጠ ቁጥር ነው። ምናልባት ያነሳሁት ቁጥር እለታዊው ነው በእለቱ የተመዘገበው እንጂ አጠቃላይ ድምሩ ላይ ኢትዮጵያ ሌሎቹን ትቀድማለች የሚላል። ዛሬ በተመዘገቡ ላይ ኢትዮጵያ 150፣ ጅቡቲ 119 ነው፣ ኬንያ ደግሞ 124 መሆኑን እለታዊ ላይ ያተኮረ መሆኑን እንደው እንዲያዝ ነው። እንግዲህ ወደ ሌላው ርዕሰ ጉዳይ እናልፋለን። ትላንትናም አንስተነዋል በኦሮሚያ ክልል ያለውን
ሁኔታ በተለይም በአባቶርቤና በኦነክሽኔ በሚፈጸሙ ጥቃቶች ሰላማዊ ሰዎች እየተገደሉ እንዳለ አንስተናል። የኦሮሚያ ክልል መንግስትም ከዚህ በኋላ እንደማይታገስ አስታውቋል። በምክትል ፕሬዝዳንት ማድረግ የማብራዊ ዘርፍ ኃላፊ ሆኑት አቶ አዲሱ አረጋም ይህንን በተመለከተ መግለጫ መስጠታቸው ይታወሳል። በትላንትናው ዕለትም የኦሮሚያ ክልል ምክትል ጠቅላይ አቃቤ ሕግ አቶ ነጌሳ ኦዳንም ኢሳት አነጋግሮ ነበር። ከዚህ በኋላ ህጋዊ እርምጃ የምንወስድ መሆኑን እናስተውቃለን ብለዋል። እንግዲህ ይህን ተከትሎ ይመስለኛል 48 ሰዎች በቁጥጥር ስር ውለዋል። እነዚህ 48 ሰዎች በትክክልም ወንጀል መፈጸማቸውን ማመናቸውን የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር መግለጻቸውን ነው በኢትዮጵያ ቴሌቪዥን መረጃ ላይ የተመለከተው። ጴጥሮስ እንግዲህ እርምጃ መወሰድ ከተጀመረ የትላንቱም ምናልባት ትላንት የተፈጸሙ ግድያዎችም ትላንት ፍትህ የሚፈልጉ የተለያዩ ወንጀሎችም ተፈጽመዋልና ወደኋላ መለስ ብለው እነዛንም ይጠይቃሉ ወይስ ከዚህ በኋላ የሚፈጸሙት ላይ እሱን እንግዲህ አብረን የምናየው ይሆናል። ነገር ግን እርምጃ መወሰድ መጀመሩ ፍትህ ለሚፈልጉ አካላት ትልቅ ፎይታን የሚሰጥ እርምጃ ይመስለኛል። እንግዲህ ልክ ነው መሳይ። በዚህ ጉዳይ ላይ አንድ ነገር ወደኋላ መልሼ ላንሳ። የአምነስቲ ሪፖርት ከወጣ በኋላ የኦሮሚያ ኮሚኒኬሽን ጉዳዮች ቢሮ ኃላፊ የተናገሩት ወይም ደግሞ የሰጡት ሙሉ በሙሉ መረጃውን ወይም የአምነስቲን ሪፖርት ውድቅ የሚያደርግ ሀሳብ ተናግረው ነበር። ነገር ግን በትላንትናው ዕለት የፌዴራል ጠቅላይ አቃቤ ሕግ ወይዘሮ አዳነች አበቤ የተናገሩት ወይም ደግሞ የሰጡት መግለጫ አለ። በሪፖርቱ ላይ እንደተናገሩት እሳቸው ያሉት ምንድን ነው እንግዲህ እናጣራለን፣ ችግር ካለ እናርማለን፣ ሪፖርቱ የተጋነነ ከሆነ ደግሞ ሪፖርቱ እንዲታረም እንጠይቃለን ብለዋል። ይሄ ትክክለኛ ምላሽና እርምጃ ነው። እንግዲህ ሪፖርቱን ሙሉ በሙሉ ከማጣጣልና ተቀባይነት የለውም ብሎ የቤት ስራን ካለመስራት ይልቅ በሪፖርቱ የተጠቀሱ እውነቶች በእርግጥ የተፈጸሙና የተደረጉ ከሆኑ ማስረጃቸውን ተከትሎ ፍትህ እንዲሰጥ ማድረግ፣ የተጋነኑና ልክ ያልሆኑ ነገሮችን ደግሞ እንዲታረሙ መጠየቅ አግባብነት ያለው ተግባር ነው። በኦሮሚያ ክልል ውስጥ ወዳለው ችግር ስንመጣ እንግዲህ መንግስት በተደጋጋሚ እንደዚህ አይነት መግለጫዎችን እየሰጠ ነው፣ እንደሚያስቆም እርምጃ እንደሚወስድ እየተናገረ ነው። ነገር ግን ይህ የግድያ በተለይ የመንግስት የስራ ኃላፊዎችን የጸጥታና ደህንነት ሹሞችን ያነጣጠረ ግድያ በኦሮሚያ ክልል ውስጥ እጅግ በጣም እየተንሰራፋ ከቀን ወደ ቀን ስር እየሰደደ የመጣበት ሁኔታ አለ። እርግጥ ነው መንግስት ከፍተኛ የሆነ እርምጃ ይህንን አይነት እንቅስቃሴዎችን የማጥፋት እንቅስቃሴዎች ወይም ደግሞ ምላሽ ሰጥቷል። በተለይ የዚህ የኦነግ ሽኔን ተዋጊ ክንፍ ለማጥፋት ያደረገው በተለይ ምዕራብ ወለጋ ላይ ከፍተኛ ዘመቻ አድርጓል። በዚህም ደግሞ የነበሩትን ከዚህ በፊት የነበሩትን ስርዓት አልበኝነቶች በከፍተኛ ሁኔታ መቆጣጠር እንደቻለ አይተናል። ለዚህም ደግሞ በተጨባጭ ማስረጃ ሆኖ የሚቀርበው የመንግስት መዋቅር ሙሉ በሙሉ ፈራርሶባቸው የነኚህ የታጣቂ ኃይሎች መዋቅሮች በመንግስትን መዋቅር ተክተው ይንቀሳቀሱ የነበረበት ሁኔታ ሁሉ ተፈጥሮ እንደነበር እናውቃለን። አሁን ግን ያንን መቀልበስ የተቻለበት ሁኔታ አለ። ያንን በመቀልበስ ኦልሞስት ሁሉም ቦታ ላይ በማለት በሚቻል ወይም በሚያስደፍር መልኩ የመንግስትን መዋቅር መዘርጋት ችሏል። ይህንን እርምጃ ግን በደንብ በማጠናከር እየሸመቁ የሚዋጉ ወይም እየሸመቁ እየተኮሱ የመንግስት ኃላፊዎችን እንግዲህ ህይወት የሚቀጥፉት ላይ እርምጃ መውሰድ መጀመሩ ምንም የማያወላዳ ነገር ነው። ወደዚህ ወደዚያ ሳይባል አፋጣኝ እርምጃ ነው መንግስት መውሰድ ያለበት። ነገር ግን እዚህ ጋር በጣም ከፍተኛ ጥንቃቄ ይፈልጋል። በሚደረጉ በየትኛውም እርምጃዎች ውስጥ መንግስት የሰብአዊ መብት ጥሰት እንደፈጸመ ለማድረግ የሚያቀርቡና የሚተጉ መንግስትን ለመወንጀል ቀን ከሌት የሚሰሩ ስላሉ መንግስት በሚወስደው የትኛውም እርምጃ ላይ ንጹሐን ዜጎችን እንዳይነካ በጣም ጥንቃቄ ሊያደርግበት ይገባል። ስለ አምነስቲ ኢንተርናሽናል ያነሳው ነገር አለ። አምነስቲ ኢንተርናሽናል በተመለከተ ወይዘሮ አዳነች አቤቤ የፌዴራል ጠቅላይ አቃቤ ሕግ የተናገሩት አለ። የተጋነነም ከሆነ እንዲያርም እናደርጋለን ብሏል። ነገር ግን ድርጅቱ የተለያዩ ኃላፊዎች መልሰው በሰጡት መግለጫም ያወጡት ሪፖርት ትክክለኛ በመሆኑ በአቋማቸው እንደሚጸኑ ገልጿል። ከዚህ በተጨማሪ የምስራቅ አፍሪካ ቀንድ የሰብአዊ መብቶች ጉዳይ አጥኚ የሆኑት በአምነስቲ ኢንተርናሽናል ስር ማለት ነው አቶ ፍሳ ተክሌ ለተለያዩ መገናኛ ብዙሃን ቃለ መጠይቅ እየሰጡ ናቸው እና እንግዲህ እሳቸውን በተመለከተ በተለያየ መልኩም ያነሳ ነው ሀሳቦች አሉ። የሪፖርቱን ጉድለት እንደዚሁ ጠቅሰን ውይይት ማድረጋችንም ይታወሳል። የሪፖርቱ ጉድለት በዋናነት ግድያ መፈጸሙን አለመግለጹ ወይም ደግሞ
ግድያዎች ላይ በተወሰነ መልኩ ሪፖርቱ ጉድለት አለበት ሳይሆን ያልተጠቀሱ አለ ወይም የተወሰኑ የፖለቲካ ኃይሎች ያቀረቧቸውን ክሶች ብቻ ሰብስቦ የተጠናቀረ ሪፖርት ይመስላል። ከዚህ አንፃር እርማት ሊደረግ ይገባል የሚልም ሐሳብ በግል አንስተናል። ሌላው አቶ ፍሳ ያነሱት ነገር አለ። ግለሰቦች ወይም የታጠቃይል የሚፈጽመውን ወንጀል መንግስት የመከላከል ኃላፊነት አለበት። አሁን ጥያቄው መንግስት ይህን አድርጓል ወይስ አላደረገም ነው። የሚወስደን ደግሞ መንግስት አላደረገም ወደሚለው ነው። ይህ ደግሞ ራሳቸው መልሶ ተጠያቂ ነው የሚያደርጋቸው። የታጠቁ ቡድኖች ወንጀል ሲፈጽሙ ህግ ፊት የማቅረቡ ግዴታ የመንግስት ነው። 86 ሰዎች ግድያ አልተጠቀሰም ይላሉ። ይህ እኮ የመንግስትን ውድቀት የሚያሳይ ነው ብሏል። ቃል በቃል የተናገሩት ነው ያስቀመጥኩት። ወንድማገኝ ምናልባት ይሄን ጉዳይ ለናነሳው ባናስብም ግን እኚህ ግለሰብ ወይም ደግሞ አቶ ፍሳ ተክሌ የተናገሩት ከገለልተኛ የዓለም አቀፍ ተቋም የሚጠበቅ ነው የመንግስትን ውድቀት ያሳያል ነው። ከቃል አጠቃቀማቸው ጀምሮ አንዳች የሆነ መልእክት ማስተላለፍ የፈለጉ ይመስላል። በርግጥም የአምነስቲ ኢንተርናሽናል መተዳደሪያ ወይም ደግሞ ዓላማ ላይ የተታጠቁ ኃይሎች የሚፈጽሟቸው የሰብአዊ መብት ጥሰቶችም እንዲጋለጡ ወይም ደግሞ ሪፖርት እንዲደረጉ ያዛል ወይም ደግሞ ይፈቅዳል። እሳቸው ግን ያን ማድረግ አይጠበቅብንም ነው ያሉት። እንግዲህ ምናልባት እሳቸው ቀርበው መከራከር ቢቻል ጥሩ ነበር። በሰብአዊ መብት ምርመራና ማጣራት ውስጥ እኔም የ8 ዓመት ልምድ አለኝ እዛው መሬቱ ላይ ሆኜ። አቶ ፍሳ ምናልባት በዚህ ቀደም በነበራቸው እናቃለን። ህወሓት በነበረ ሰዓት የተወሰነ መግለጫ ከአንዳንድ ቦታዎች እየሰበሰቡ የሚወጣውበት ሁኔታ ነበረ። እንደዚህ በአደባባይ ደፍረው መሟገት መጀመራቸው እኔ በግሌ ሊያስመሰግናቸው ይገባል ብዬ ነው የማስበው፣ ድሮ ከነበራቸው አቋም። አምነስቲ እንግዲህ ባለኝ መረጃ ይህንን አውጥቻለሁ ካለ መንግስት ሙሉ አይደለም ብለው፣ መንግስት ብቻ ሳይሆን የመብት ተቆርቋሪዎችም አክቲቪስቶችም ተፎካካሪ ፓርቲዎችም ከመንግስትም የሚፎካከሩ ተቃዋሚ ፓርቲዎችም እንደነ አብን መግለጫ አውጥተዋል። የአምነስቲ ሪፖርት አድሏዊ ነው፣ አልተፈጸመም አይደለም፣ ግን የሪፖርቱ አቀራረብ በዛ መልክ አይደለም ነው። አቶ ምናልባት አሁን ሲናገሩ አሁን መሳ ያልከው ነገር መንግስት የዜጎችን ሰላም ደህንነት ማስከበር አለበት፣ በታጣቂ ኃይሎች የሚፈጸመውን አይመለከተንም ያሉትን ከዚህ ቀደም ተነጋግረናል። አምነስቲ በመንግስትም በተደራጀ ቡድንም የሚፈጸሙ ወንጀሎችን ያጋልጣል። ኡጋንዳ ላይ የነበረው አማጺ ኃይል በሚያደርገው ጥቃት ብዙ መግለጫዎችን አውጥቷል እናስታውሳለን። እና ሌሎችም እንደዚህ ተመሳሳይ ምሳሌዎችን ማንሳት ይቻላል። ዋናው አንድ የወንጀል ድርጊት ወይም ደግሞ የሰብአዊ መብት ጥሰት ሲጻፍ አምነስቲ በሚቀርብለት መረጃ ተመስርቶ ያጣራል፣ ያጣራውን በመጀረታ ላይ ተመስርቶ መግለጫ ያወጣል። አሁን መንግስት ይህንን ኃላፊነት አልተወጣም ካለ አሁን ዛሬ የምናየው ነገር አለ። የመንግስት ድክመት እንደተጠበቀ ነው። እንደምናውቀው እነዚህ 86 ሰዎች የሞቱበትን የጥቅምት 12ና 13ን ጥሪ እናስታውሳለን። ከዛ ጥሪ ጋር ተያይዞ በመንግስት በኩል የተወሰዱትን እርምጃ እናውቃለን። የኦሮሚያ ክልላዊ መንግስት ትላንት የሰጡትን ማስተባበያ የሚቃረን ነገር ተናግረዋል። ይህን ድርጊት የፈጸመውን ግለሰብ እንጠብቀዋለን፣ ማንም አይነካውም ምናምን የሚል ነበር። ትላንትና ደግሞ የኦሮሚያ ጸጥታ ዘርፍ ኃላፊዎች እነሱ ያልተጠየቁበት ሁኔታ አድሏዊነትን ያሳያል አምነስቲ መግለጫ የሚል ነገር አለ። ለዛ ነው በተደጋጋሚ ኢትዮጵያ ውስጥ ለሚፈጸሙ ጥሰቶች የማስረዳት ሸክሙ ያለው አሁንም መንግስት ላይ ነው። አሁን መንግስት የጀመራቸው ነገሮች አሉ። ለምሳሌ አባት ወርቤ ገደላቸው ያለውን የኦነግ ሸኔ የከተማ ክንፍ የተባለው አባት ወርቤ በቡራዩም በለቀምትም በሌሎች ቦታዎች ላይ በመንግስት ታጣቂዎች ላይ ወይም በመንግስት የስራ ኃላፊዎች ላይ የተፈጸሙ ወንጀሎችን አጣርቼ 48 ሰዎችን በቁጥር ስራው ያለው ከበቂ በላይ ማስረጃዋለኝ ብለዋል። እንዲህ አይነት አስረጂ ነገሮችን ይፋ ማድረግ አለበት፣ የፍርድ ችሎቶችን መክፈት አለበት። ከዚህ በኋላ ከአምነስቲ መምጣት የለበትም። መጀመሪያም አምነስቲ ጥያቄ ሲያቀርብ ለጥያቄውን ተገቢ ምላሽ መስጠት ነበረባቸው። በታጣቂው በኩል የሚፈጸመው ስልታዊ የሆነ ማጥቃት፣ የመንግስት ኃላፊዎችን የመግደል ስም ዝርዝር አስታኮ ቢሰጥ ኖሮ፣ ለምሳሌ በኦሪል ውስጥ የተገደሉት ቁጥር በጣም ብዙ ናቸው። ከዚህ ቀደም በውይይታችን ባለፉት 2 ዓመት ላይ የሆኑትን ነገሮች ካነሳን በጣም ብዙ ሰው፣ ፖሊስ፣ ከንቲባ፣ አስተዳደር፣ ባለሀብቶች በኦሮሚያ ክልል በእነዚህ ታጣቂዎች ተገለዋል። እነዚህን ማሳየት ይቻል ነበረ፣ ማስረዳት ከማስረጃ ጋር። ይሄን ሳይሰሩ ወቀሳው ላይ ብቻ መሄዱ ተገቢ አይደለም።
እንግዲህ አሁን እድሉ አለ ለማረም ይረዳል። አቶ ፍሳሃ እንግዲህ በተለያየ መንገድ የአምነስቲን ሪፖርት ለመከላከል የሚያደርጉት ጥረት አለ። ያ ጥረት ምናልባት መንግስት በሚያቀርባቸው በቂ ማስረጃዎች ያንን መርታት ይችላል። አልተፈጸመ የሚል ነገር ስለሌለ ማለት ነው መሰለኝ። በታሳቦች ላይ የምትሰጠው ሐሳብ ወይም ደግሞ አስተያየት ካለ እንግዲህ አቶ ፍሳሃ ተክሌ አሁን ወንድማገኝ እንደነገረንም ከዚህ ቀደምም በተለያዩ የመብት ተከላካይ ተሟጋች ድርጅቶች ውስጥ ተሰሩ ናቸው። ነገር ግን ካለፈው 2 አመት ወዲህ በስፋት ብቅ ማለታቸው ያኔ የመብት ጥሰቶች ሲከናወኑ ምናልባት ድምጻቸውን አሰምተው ሆነም የማቀው መረጃ የለኝም። ግን ከ2 አመት ወዲህ በየቦታው በተለይ በግላቸው በትዊተርም የሚሰጡትን አስተያየት አሁንም እየተመለከቱ ነው። ወይዘሮ አዳነች አቤቤ እናርማለን እያሉ እንኳን እሳቸው አሁንም የመንግስትን ኃጢአት ከፍ አድርጎ በማሳየቱ ተከታታይ የትዊተር መልእክቶች ላይ የተጠመዱ ይመስላልና ለምን በዚህ መልኩ ነገሮችን መያዝ ወይም ደግሞ መከተል እንደፈለጉ ለእሳቸው እተዋለሁ። ወደ አንተ ልምጣ ሲሳይ። ምናልባት አቶ ፍሳሃ በዚህ መልክ ወጣ ማለት ያልጠበቁት ነገር የገጠማቸው መሰለኝ። ምክንያቱም ተቃውሞ ወይ ደግሞ ጥያቄም የሚመጣ ከሆነ ከመንግስት ወገን ብቻ ይሆናል ብለው ነበር የተጠበቁት። ባልተጠበቀ ሁኔታ ነገሮች ከተለያየ አቅጣጫ መምጣታቸው ግልጽ ነው። ይሄን ሪፖርት ደግሞ በግልጽ ደግፈው ከነሱቻቸው ጋር ተሰልፈው ያሉት ደግሞ ምንም ማስንትን ጥያቄ ውስጥ ሳይገባ ኢትዮጵያ ውስጥ የፖለቲካ መስመርም ሆኗል ብሔርተኛው ኢትዮጵያ እንደ ሀገር ሳይሆን እንደ ጎረቤት ተቧድነን እንኖር የሚለው ኢትዮጵያ ውስጥ አሁን እየተሄደበት ያለው መንገድ አይጠቅምም። የየራሳችንን ምንድነው የየራሳችን የስፋራችን ጌታ መሆን የምንችልበትን እድል ያጠባል ብሎ የሚያስቡ ቡድን አንደኛ ለቀውሱ ምክንያት እሱ መሆኑ ግልጽ ነው። ለቀውሱ ምክንያት የሆነው ኃይል አሁን ከዛ ሪፖርት ጋር ተያይዞ በተደጋጋሚ ከትግራይ ቴሌቪዥን እስከ ኦኤምኤን ቴሌቪዥን እንደ ሙዚቃ ነው መሸጋገር ያድርገውታል። የአምነስቲን ሪፖርት ሰላማዊ ሰዎች ንጹሃን ሰዎች መገደላቸው በየትኛው መስፈርትና መመዘኛ ተቀባይነት የሌለው ነገር መሆኑ ጥያቄ ውስጥ የሚገባ ነገር አይደለም። ከየትኛው ወገን የሚነሳው ነገር ግድያው አልተፈጸመም የሚል ነገር በአብዛኛው አላየሁም። ከግድያው ጋር ተያይዞ አንድ ቀላል ነገር እኛ ወይ ደግሞ ሌሎች ከጉዳዩ ጋር ቀጥታ ግንኙነት ያለን ሰዎች ሳይሆን የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ተናገሩት ነገር አለ ኦኤምኤን ቴሌቪዥን ላይ። የአምነስቲ ሪፖርት ወስዶ የሚታረሙ ነገሮችን ለማረም በዛ መንገድ መንቀሳቀሱ ተገቢ ነው፣ ማውገዝ አስፈልጊ አይደለም ብለው በደንብ አጽንኦት ይሰጡና ግን ሪፖርቱ ላይ ክፍተት የሚሉትን ነገር በደንብ ያስቀምጣሉ። እርሳቸው ረጅም ጊዜ በመስኩ ላይ ሰሩ፣ በአምነስቲ ኢንተርናሽናልም የሂማን ራይትስ ኒውዮርክ ያለው የአፍሪካ ዳይሬክተር የነበሩም ሰው ናቸው። ይሄንን ሰብአዊ መብቱ የተፈጠረበትን ሁኔታ ምን አስከተለው የሚለውን አውዱን አምነስቲ ኢንተርናሽናል ማሳየት ነበረበት አሉ። ባለፈውም ብዙዎቻችን የጠየቅነው ይሄንን ነው። ግድያ ወለጋ ላይ ግድያ ጉጂ ላይ ሲፈጸም ግድያው እንዴት ተፈጸመ፣ ለምን ተፈጸመ፣ እዛ አካባቢ ምን እየተካሄደ ነው የሚለውን ነገር ማሳየት አልቻለም አምነስቲ። በቲፒኤልኤፍ ዘመን ሰው የሚገደለው ሰዎች ሐሳባቸውን በነጻነት መግለጽ የሚችሉበት የፖለቲካ ሜዳ አልነበረም። ሲሳይ ግን አምነስቲ ኢንተርናሽናል ይሄ አይመለከተኝም የሚል ነው እንግዲህ አሁን ባቱ ፍሳሃ። አሁን አቋሙን ይመለከተኛል አይመለከተኝም ሳይሆን ሰብአዊ መብት የሚረገጥበት አካባቢ ላይ ወይ ደግሞ ኢትዮጵያ ውስጥ ምንድነው አሁን አዲስ ያለው ነገር ኢትዮጵያ ውስጥ ያለውን የፖለቲካ የኃይል አሰላለፍ ወይ ኢትዮጵያ የፖለቲካ ሁኔታ የመጀመሪያ ማስረዳት አለብን። እዛ አካባቢ ላይ መሳሪያ ነሱ ኃይሎች አሉ። መሳሪያ ነሱ ኃይሎች ውጊያ እያደረጉ ነው። ምንም በሌለበት ሰዎች ሰልፍ ሲወጡ አይደለም እየተገደሉ ያሉት። ምንም በሌለበት ሰዎች አደባባይ ሲወጡ አይደለም ሰዎች እየተገደሉ ያሉት። አንደኛ በሁለቱም ወገን በሚደረግ የተኩስ ልውውጥ ሰዎች እየሞቱ ነው። በሌላም በኩል መንግስት ሰዎች እየገደለ ነው። በሶስተኛ ደረጃ ታጣቂዎቹ በተደራጀ መንገድ ራሱ የኦሮሞ ነጻነት ምንድነው የኦሮሚያ ክልላዊ መንግስት የሰላምና ደህንነት ኃላፊ አቶ ጅብሪል መሐመድ እንደገለጹት በተወሰነ ቦታ ውስጥና በተወሰነ ጊዜ ውስጥ ከ770 ሰዎች በላይ ገድለዋል ነው። በአደባባይ የሚታወቅ በርካታ ፖሊሶች፣ የጸጥታ ሰራተኞች፣ የነጋዴዎች ጭምር ሲገደሉ ነበር። ይሄንን በተመለከተ እዛ አካባቢ ችግሩ ምንድነው? ምንድነው አካባቢው ላይ ያለው ነገር የሚለውን ኢትዮጵያዊ ላልሆነ ሰው ጉዳዩን ለሚከታተል ሰው ምንድነው ግድያው ምን ፈጠረው? እዛ አካባቢ ለምንድነው ግድያ የሚፈጸመው የሚለውን ነገር ማመልከት አለበት ነው። ዶክተር ዳንኤልም ያሉት ነገር አለ።
ያንን ነገር ማታሳይ ከሆነ እዛ አካባቢ ያለውን ህዝብ ለመፍጀት ተብሎ እርምጃ የሚወሰድ ነው የሚመስለው። እና ምንም ነገር እዛ አካባቢ ያለውን ነገር ሳታሳይ እከሌ ተገደለ ያኛው እንዲሆነ በዚህ ቦታ እንዲተፈጸመ የምትል ከሆነ በመጀመሪያ ደረጃ በዶክተር ዳንኤል ደረጃ የመስኩ ባለሙያው ነው ሰው ዙሪያ ገባውን አንድ ሪፖርት ማሟላት አለበት ያሉትን ነገር ሳይሟላ የወጣ ሪፖርት ከመሆኑ አንጻር ሪፖርቱ ጥያቄ የሚነሳበትም በዚህ ነው። በሌላም በኩል ይሄንን ሪፖርት በተመለከተ የታጣቂዎቹ የሚገድሉትን በተመለከተ መንግስት አይመለከተውም የሚለው ነገር ከአምነስቲ መመስረቻ ሰነዶች ላይ የሌለ ቀደም ወንድማገኝ እንዳለ የሎርድ ሬዚስታንስ አርሚ ኡጋንዳው ሰዎችን ሲገድል ሪፖርት ያደርጋል። ቦኮ ሃራም ናይጄሪያው ሰው ሲገድል ሪፖርት ያደርጋል። ኦነግ ሸኔ ኢትዮጵያው ሰው ሲገድል ሪፖርት የማይደረግበት ለሱ ብቻ የተለየ ከለላ የሚሰጥበት የአምነስቲ የተለየ ህግ ምን እንደሆነ እሱ ላይ ማሳየት ኃላፊነትም ያለባቸው መስለኝ። በሌላ በኩል ይሄን በተመለከተ በመንግስት በኩል ያለው ድክመት አሁን ካሁን በኋላ ማዳግም እርምጃ ወስዳለሁ። ካሁን በኋላ ምንድነው ማዳግም እርምጃ? ያ ሁሉ ሰው ያለቀ እርምጃ ስለማይወስዱ ነው ድርጊቱ የተፈጸመው ወይንስ ከዚህ ጥቃት በስተጀርባ ሆነው ጥቃቱን በማቀነባበር ሚና ያላቸውንም ሰዎች ከዚህ በኋላ አልተውም ነው ወይንስ እዛ መሬት ላይ እያደፈጡ ሰዎችን የሚገድሉት ሰዎች ላይ እርምጃ እንወስዳለን? እሱን ግልጽ ማድረግ ነው። በሌላ በኩል ጠቅላይ አቃቤ ህግ ወይዘሮ አዳነች አቤቤ የተናገሩት ነገር አለ። ይሄን በተመለከተ የተሟላ የተደራጀ ሪፖርት በቅርብ ጊዜ ውስጥ እናወጣለን ብለዋል። ከዚህ ቀደም ጀነራል ብርሃኑ ጁላ ያሉት ነገር አለ። ለምንድን ነው የሚሽኮረመሙት? ኦነግ በኦሮሚያ ክልል ውስጥ ሲፈጽም የነበረውን ሰቆቃ የሰብአዊ መብት ረገጥ ኦኬ መጀመሪያ ለድርድር ለሽምግልና ለሰላም ተብሎ ታለፈ። አሁን ግን ነገሩ መስመር ስቶ ከሄደ ያንን ነገር በተመለከተ እዛ ኦሮሚያ ክልል ውስጥ በንጹሃን ሰዎች ላይ ምን ሲፈጸም እንደነበር በዝርዝር እሱን ይዞ ወጥቶ የኢትዮጵያ ህዝብ መላውም ዓለም እንዲያውቁ ማድረጉ እኔ ተገቢ ነው። ህዝቡን የመጠበቅ ኃላፊነት በርግጥም እንደተባለው ደግሞ ከምንም በላይ የመንግስት ኃላፊነትና ግዴታ ነው። ያንንም ማድረግ አለባቸው ይያምናለሁ። አሁን ጴጥሮስ ሌሎች ርዕሰ ጉዳዮችን ይኖሩናል። ምናልባት በዚህ በአምነስቲ ኢንተርናሽናል ጉዳይ ላይ አቶ ፍሳ ተክሌ በተለያዩ ሚዲያዎች እየቀረቡ የሰሯቸው ወይም ጉለት ተብሎ በተለያዩ አካላት የተጠቀሱትን ለመከላከል የሚያደርጉት ነገር ምናልባት ከሳቸው በላይ ወደ ሆኑ የአምነስቲ ኢንተርናሽናል ከፍተኛ አመራሮች ጋር ኃላፊዎች ጋር ጉዳዩን በተመለከተ ምላሻቸው ማግኘት ቢቻል ጥሩ ነው። ምክንያቱም አሁንም በአቋማችን በነበረው በሪፖርቱ አጠቃላይ ሁኔታ በዛ አቋማችን እንጸናለን የሚለው ምላሽ እውነታውን አሁንም አድበስብሶ የሚያልፍ ይመስለኛል። ለምሳሌ የአማራ ክልል ኮሚኒኬሽን ጉዳዮች ጽህፈት ቤት የተናገረው ሪፖርቱን አንቀበለውም ሲሉ እንግዲህ አምነስቲ ኢንተርናሽናል ተባበሩኝ ካላቸው አካላት አንዱ የአማራ ክልል ነው። የአማራ ክልል በአምነስቲ ሪፖርት ላይ ትብብር አሳይቷል፣ መረጃም ለመስጠት ፈቃደኛ እንደነበረ ተጠቅሷል። ስለዚህ የአማራ ክልል ጉዳዩን በተመለከተ ግልጽ የሆነ መረጃ ከሰጠው ለምንድን ነው በሪፖርቱ ያልተካተተው? ለምሳሌ ቅማንትን በተመለከተ ነው። በግጭቱ የአማራና የቅማንት ማህበረሰቦች ላይ ጉዳት ደርሷል። በአምነስቲ ሪፖርት ሲቀርብ ግን የአማራ በቅማንት ላይ ጉዳት እንዳደረሰ አድርጎ ማቅረቡ ይሄ ከአንድ ገለልተኛ የሰብአዊ መብት ተሟጋች የሚጠበቅ አይደለም። ስለዚህ ነው ሪፖርቱ ማንቀበለው ብሏል። ይሄ ግልጽ የሆነ ክፍተት ከሆነ አምነስቲ ኢንተርናሽናል መለስ ብሎ ሪፖርቱን ማረም ያለበት ይመስለኛል። እንዲህ አይነት አቋም የያዙ ግለሰቦች ለምሳሌ የመንግስትን ውድቀት ያሳያል ብሎ በአደባባይ የሚናገር የፖለቲካ አቋም ያለው ግለሰብ እንጂ በአንድ ዓለም አቀፍ ተቋም ላይ የሚሰራ ግለሰብ እንዲህ አይነት ከቃላት አጠቃቀም ጀምሮ ድምዳሜ ላይ ይደርሳል ብዬ ስለማልጠብቅ ነው እሳቸው ላይ ትኩረት ያደረጉት። ለማንኛውም በዚህ ጉዳይ ላይ የምትለው ካለ ሀሳብ መስጠት ትችላለህ። በሌላ በኩል በትግራይ ክልል ቆራሪት አካባቢ የተፈጸመ ጉዳይ አለ። ከ150 በላይ ሰዎች በትግራይ ክልል አስተዳደር የጸጥታ ኃይሎች መታሰራቸው ይነገራል። እዛ አካባቢ የህዝብ እንቅስቃሴ እንዳለ ይነገራል። በመቀሌም ዙሪያ እንደዚሁ የመሬት ጥያቄና የመሬት ባለቤትነትን ያዘለ የህዝብ ጥያቄ እየተነሳ ይገኛል። ከዚህ ከፈንቅል አጠቃላይ የህዝብ የተቃውሞ እንቅስቃሴ ጋር የተያያዘ ይሁን አይሁን ለጊዜው ያወቅነው ነገር የለም። ነገር ግን የህዝብ ጥያቄ በየቦታው ትግራይ አካባቢ ይሰማል። አምነስቲ ኢንተርናሽናል ምናልባት እንዲህ አይነቱም ነገር ቢመለከተው ጥሩ ነው። ጴጥሮስ ወደ አንተ ልምጣ። እንግዲህ መሳይ የአቶ ፍስሐን ምላሽ ላይ በተደጋጋሚ እየተናገሩ ያሉት አምነስቲ የመንግስት በኩል የሚፈጸመውን
የሰባይ መብት ጥሰት እንጂ ሌሎችን አይመለከተውም የሚል ነገር በተደጋጋሚ ነው ያነሳለው። ግን አንደኛ ራሱ የአምነስቲ መተዳደሪያ ደንብ ራሱ ይሄንን አይነግረንም። በራሳቸው መተዳደሪያ ደንባቸው ላይ የሰባይ መብት ጥሰት ምንድነው የሚለውን ሲተነትኑ ራሱ በመንግስትም ይሁን በሌሎች በታጣቂ ኃይሎች የሚፈጸም ማንኛውም የሰባዊ ድርጊት እንደሆነ ነው ራሱ የአምነስቲ ደንብ የሚገልጸው። ሌላኛው ቀደም ወንድማገኝ አንስቷል በኡጋንዳ ላይ የነበረውን በታጣቂ ኃይሎች ይፈጸም የነበረውን የሰባዊ መብት ጥሰት ኤልአር ኤ ሎርድ ሬዚስታንስ አርሚ የሚባለው ይፈጸም የነበረውን የሰባዊ መብት ጥሰት በከፍተኛ ሁኔታ ይዘግብ ነበር። በሱዳን ላይ የሚፈጸም የነበሩ የሰባዊ መብት ጥሰቶችን በመዘገብ ይታወቃል። ኢትዮጵያ ላይ ሲደርስ ለምንድን ነው አምነስቲ የአቋም ለውጥ ያደረገው? የአቋም ለውጡ ደግሞ በመመሪያ ደረጃ ያለ ሳይሆን አመራሮቹ በቃል የሚናገሩት ብቻ ለምን ሆነ? ወረቀቶቻቸውና ሰነዶቻቸው ያለፉ ተመክሮቻቸው ይህንን አይነግሩንም ነው። ሌላኛው የአምነስቲን ሪፖርት ኢትዮጵያ ውስጥ እነማን ናቸው ተቀብለው እያራገቡት ያሉት የሚለውን ማየት እንችላለን። እንግዲህ በደንብ ደጋግመን እኛም እየተናገርን ያለ ነው በመንግስት ተፈጽሟል የተባሉ ጥቁርና ነጭ የሆኑ እውነቶችን እየተካዱ አይደለም። መንግስት የፈጸማቸው ስህተቶች መታረም አለባቸው። ፍትህ መጓደል የለበትም። አላግባብ የተወሰዱ እርምጃዎች በሙሉ ፍትህ ማግኘት መቻል አለባቸው። ነገር ግን መረጃው ሙሉ አይደለም ነው እየተባለ ያለው። ይህንን መረሳት የለበትም። መረጃውን ወስደው እየተጠቀሙ ያሉት በአንደኛነት ደረጃ ህወሓትና ህወሓት የሚያዛቸው ሚዲያዎች ናቸው። ቀን በቀን እጅግ በጣም በሚያስገርም ሁኔታ እነ አቶ ጌታቸው ረዳ አምነስቲን ሪፖርት እንደ ማስረጃ ይዘው የቀረቡበት ዘመን ላይ ደርሰናል። እንግዲህ ከዚህ በፊት ከሁለት ዓመት በፊት እነ ጌታቸው ረዳ ለአምነስቲ ሪፖርት ምን አይነት ምላሽ ይሰጡ እንደነበረ ነው የምናውቀው። እንኳን አምነስቲን ቀርቶ በአውሮፓ ህብረት የሚቀርብባቸው ነው ወቀሳ እንኳን ሳይቀር ግለሰቦችን በተለያየ ስም የማጥፋት ዘመቻ ውስጥ ይገቡ ነበር እንጂ እዚህ ደረጃ ላይ ደርሰው ዛሬ እነ አቶ ጌታቸው ረዳ የአምነስቲን ሪፖርት እያንቆለጳጳሱ በሚዲያቸው ላይ ሲቀርቡ የምናይበት ደረጃ ላይ ደርሰናል። ሁለተኛው የአምነስቲን ሪፖርት ተቀብሎ በጣም እያስጮና እያስተጋባ ያለው የአክራሪ ጽንፈኛ ኦሮሞ አክቲቪስቶች ናቸው። እነሱም እየተጠቀሙበት ያሉት በትክክል የህዝብ ጉዳት ጉዳታችን ብለው የሚሞተው ሰው አስጨንቋቸው ሳይሆን ይህንን ጉዳይ ለፈለጉት አላማ ለመጠቀምና ከሞቱበት ፖለቲካዊ ሞት ለመነሳት ማንሰራሪያ አድርገው ሊጠቀሙት ነው እየሞከሩ ያሉት። ስለዚህ የሚጠቀሙትን አካላት ስናይ በግልጽ የአምነስቲ ሪፖርት ምን አይነት ባያዝድ እንደሆነ እንረዳለን። ወደ ትግራይ ክልል ስንመለስ ትግራይ ክልል ውስጥ እንግዲህ በቆራሪት ወረዳ ብቻ አይደለም፣ ግለሰቦች ንጹህ ዜጎች ብቻ አይደሉም፣ የአረና አመራሮችም እየታሰሩ እንደሆነ መረጃዎች እየወጡ ነው። በአካባቢው ላይ የሚደርሱ የትኛውም የሰብአዊ መብት ጥሰቶች ሽፋን የተሰጣቸው አይደለም፣ በተደጋጋሚ እየተነሱ ነው። የትግራይ ክልል ነገሩን ሙሉ በሙሉ መሬት ላይ የሌለ ነው እያለ እየካደ ነው ያለው። በብዙ ትልልቅ የመረጃ ምንጮች እየተዘገበ ቢሆንም እስቲል እየተካደ ያለበት ሁኔታ ነው ያለው። ትግራይ ውስጥ ያለው የሰብአዊ መብት ጥሰትና የዜጎች ሰቆቃ ሊያቆም ይገባዋል። የትግራይ ክልል አገሩ ሰላም ነው፣ ሁሉ ምንም ችግር የለበትም፣ ጭራሽ ለምርጫ ዝግጅት እያደረግን ነው በሚል በሽፋን ህዝቡን እየጨረሰ ነው ያለው። ህዝቡ እየማቀቀ ነው ያለው። እንደውም ከየትኛውም ኢትዮጵያ ክፍል ይልቅ ትግራይ ውስጥ ያለው አፈና እጅግ የበለጠና የከፋ ነው እየሆነ የመጣው። ምክንያቱም እንግዲህ በመላው ሀገሪቷ ላይ የነበረውን አቅም ነው ይዞ እዛ ተሰብስቦ ተቀምጦ ያለው። ስለዚህ ይሄ የከሸፈ ቡድን የሚያደርሰውን ተጽዕኖ፣ የፖለቲካ ተጽዕኖ፣ ኢኮኖሚያዊ ተጽዕኖ፣ ማህበራዊ ተጽዕኖ ለማስቆም የፌዴራል መንግስትም ዓለም አቀፍ ማህበረሰብም መንቀሳቀስ መቻል አለበት። እንደ አረና አይነት ጠንካራ ፓርቲዎች በነፃነት መንቀሳቀስ ባልቻሉበት ሁኔታ ምርጫ አደርጋለሁ፣ ህገ መንግስትን እተግብራለሁ የሚል ድራማን ክልሉ ማቆም መቻል አለበት ብዬ ነው የማምነው። ወንድማገኝ፣ እንግዲህ በትግራይ ክልል ያለውን ሁኔታ በቅርበት ትከታተላለህ፣ መረጃዎችን እንደምትከታተል አውቃለሁ እና ያለው ሁኔታ ከፈንቅል ጋር የተያያዘ ነው ወይ? ፈንቅል አጠቃላይ ዘመቻ አሁንም አለ፣ አልተዳፈነም፣ አዳፍነነዋል፣ ይሄ የሌሎች ኃይሎች ጩኸት ነው፣ ኮሽ ያለም ነገር የለም ብለው በትግራይ መስተዳድር እና በዋት ሰዎች በኩል በስፋት የሚገለጽ ነገር አለ። ነገር ግን መሬት ላይ ያለው ነገር በቪዲዮም ተደግፎ የሚወጡ እንደነ አሜሪካ ድምፅ ሬዲዮ ባሉ ሚዲያዎችም ቀርበው ምስክርነታቸውን የሚሰጡ ሰዎችን እየሰማን ያለ ነው እና በእርግጥም ትግራይ ክልል የሆነ የህዝብ ጥያቄ አለ። ጥያቄው ከአንድ ቦታ ወደ ሌላ ቦታ ሊለያይ ይችላል። ቆራሪት አካባቢ፣ ይሄ ቆራሪት የሚባለው ምዕራብ ዞን ነው። እንግዲህ ምዕራብ ዞን የሚባለው ወልቃይት ነው። ወልቃይት ደግሞ
ምን አይነት እንቅስቃሴ ሲደረግ እንደነበረ እናውቃለን። ሌላው በመቀሌ ዙሪያ ነው። የመሬት ጥያቄና የመሬት ባለቤትነትን ያዘለ እንደሆነ ካረና ሰዎች አካባቢ የተገኘ መረጃ ያመለክታል። በቆላ ተምቤን አካባቢም እንደዚሁ እስሮች እንዳሉ ነው። ከፖለቲካ አመራሮች በተለይም የአረና ፓርቲ አባላት እየታሰሩ እንደሆነ ነው የተገለጸው። ስለዚህ ትግራይ አካባቢ የሆነ ነገር አለ። ነገር ግን የህወሓት ሰዎች አሁንም የአምነስቲ ኢንተርናሽናል በአጠቃላይ እነሱ ላለፉት 27 ዓመታት ምንም ነገር እንዳልፈጸሙ አሁን ግን ኢትዮጵያ ቀውስ ውስጥ ማት ውስጥ እንደገባችና የዚህን አሁን በስልጣን ላይ ያለውን አካል ኃጢአትና ጉድፎች ከፍ አድርገው በማውጣቱ ላይ የተጠመዱ ይመስላሉና ውስጣቸውን መመልከት አልቻሉም። የራሳቸውን የቤት ስራ ሳይሰሩ ሌላው ላይ ጣት እየጠነቆሉ ነው። እንዴት አየህ በትግራይ ክልል ውስጥ እየተደረጉ ያሉትን የህዝብ ንቅናቄዎች? በጣም አመሰግናለሁ መሳይ። ትግራይ ላይ ከመሄድ በፊት አንድ ከዚህ ከምርመራና ማጣራት ጋር ለአምነስቲ ሰዎች ምናልባት ፍስሐም የሚሰማ ከሆነ አንድ መልእክት አለኝ። የመብት ጥሰት ሲፈጸም ብዙ ጊዜ ውጤቱ ላይ አሁን የአምነስቲ ያወጣቸው ሪፖርት ስህተት ናቸው ማለት አይደለም። አምነስቲ ሙሉ መረጃ ወይም ሙሉ አላደረገውም። ውጤቱ ላይ ያተኮረ ሪፖርት ብቻ ነው። ማስረጃ አንድ፣ የሰብአዊ መብት ጥሰት ሲፈጸም ማስረጃ ከመሰብሰብ አንጻር ምክንያቱ ምንድን ነው የሚለው ወደ ውጤቱ የሚያደርሰውን ነገር መፈለግ ያስፈልጋል። ለምሳሌ አምነስቲ ውጤቱ ላይ አተኩሯል የምለው ሰሜን ጎንደር ላይ በቅማንት ላይ የተፈጸመውን አንድ ጉዳይ ብቻ ነው ያወጣው እና ያ ኮዙ ምንድን ነው? ምክንያቱ ምንድን ነው? ምክንያቱ ነው ወደ ውጤቱ የሚያደርሰው። በሁለቱ ማህበረሰቦች መካከል ግጭት ነበረ። ከዛም ሰው ተጎድቷል፣ ከዚህም ሰው ተጎድቷል። መንግስት ችግሩን ምናልባት ለመፍታትም የህግ የበላይነትም ለማስከበር ያደረገው ጥረት በዚህ መግለጫ ውስጥ አልተካተተም። ሌሎቹም እንደዚሁ። በኦሮሚያ ላይም እንደዚሁ ተመሳሳይ ነገር እናያለን እና ማስረጃ ሲሰበሰብ እናውቃለን። አንድ የመብት ጥሰት ላይ የመጀመሪያው ዳይሬክት ኤቪደንስ የሚባለው ነው፣ ቀጥተኛ ማስረጃ፣ ጉዳዩን ያዩ ሰዎች የምስክርነት ቃል ነው። ሁለተኛው የሰነድ ማስረጃ ነው። ሶስተኛው የሰርከምስታንሻል ኤቪደንስ የሚባለው የአካባቢ ማስረጃ ነው። ለዚህ ደግሞ መሬት ላይ ተገኝቶ ማጣራትን ይጠይቃል። አምነስቲ ይህን እኔ በቀጣዩ ያደርጋል ብዬ አስባለሁ። ለአምነስቲ ክብር አለኝ። ይሄ ከግንዛቤ እንዲገባ ፈልጋለሁ። ወደ ትግራይ ስንገባ አሁን እንግዲህ ምናልባት ከዚህ ከፈንቅል ጋር ህወሓት እያያዘችው ከዛ በስተጀርባ የትግራይ ብልጽግና ፓርቲ እጁ አለበት ወደሚለው አሁንም የትግራይን ህዝብ ብልጽግና ፓርቲ ህወሓትን ከመሃል ገፍቶት ከብዙ ስልጣኖች ከብዙ ቦታዎች እያገለለ ነው የሚለውን ጩኸት በማበረከት ህወሓት በስልጣን ላይ ለመቆየት የሚያደርገው እንጉርጉሮ ይመስለኛል። ህዝቡ እያየነው ነው። እንግዲህ አሁን ቆራሪት ላይ ወልቃይት ላይ የሆነው ነገር እሁድ የተጀመረ አይደለም። ወልቃይት ላይ ከዚህ ቀደም የተፈጸሙ ብዙ የመብት ጥሰቶች፣ ወንጀሎች አሉ፣ ለጆሮ የሚጀገንኑ በህወሓት ሰዎች የተፈጸሙ እነዛ ገና ወደፊት ተጣርተው የሚወጡም አሉ። አሁን የአስተዳደር በደል፣ ራስን በራስ የማስተዳደር የተለያዩ ማህበራዊ ፖለቲካዊ ችግሮችን እያነሱ ችግሮቹ እንዲፈቱላቸው ጥሪ የማቀረብም ነው። ስልጡን በሆነ ሰላማዊና ህጋዊ ሆነው ነው ጥያቄ እያቀረቡ አሉት። ህወሓት ግን በመቀሌ ውስጥ ወይም ደግሞ በትግራይ ክልል ውስጥ ስላልተለመደ ተደናግጣለች። መቀሌ ውስጥ የምናየው እኮ ነገር አለ። የስርዓት ወጣት ቁጥር በርክቷል። የአረና ሰዎች እንደሚጽፉት ከምሽቱ ሁለት ሰዓት ትግራይ በተለይ አንዳንድ ቀበሌዎች ላይ ለማምሸት ተቸግረዋል። ማጅራት መቺ በስተዋል። ለምን? ስርዓት ቁጥር ስለበዛ ማለት ነው። በሌላ በኩል የህወሓት ከፍተኛ ባለስልጣኖች አክሱም ሆቴል አፓርታይድ ሰፈር ቪላ ገንብተው ይኖራሉ። አሁንም የነሱ ገቢ አልተቋረጠም። የነሱ ኑሮ ከአዲስ አበባ የራቁ እንጂ እንደቀጠለ ነው። ህዝቡ ግን በዚህ ሁሉ ነገር ተንገብግቧል። ፈንቅል የሚባለው ከዛው ከማህበረሰብ ውስጥ የፈለቁ አዲስ የአዲሱ ትውልድ አባላት የህፃነት ታጋይ የትግራይ ልጆች ናቸው። ሌላው ሰው ቢሆን ምናልባት ሌላ ስም ይሰጡለታል። ለምሳሌ አሁን በሰላማዊ ትግል በህጋዊ ትግል የሚያምነው አረና አብርሃ ደስታ እንግዲህ ሀዋዜን ልጅ ነው። ትግሬ አይደለም ሊሉ ነው? ከበስተጀርባ ምን ሊያወጡለት ነው? አረጋዊ በሬት ዴቱ ትግሬ አይደለም፣ ትግራዊ አይደለም፣ የፈንቅል አስተባባሪዎች የሚባሉት የትግራይ ልጆች አይደሉም? ምንም ማስረጃ ስላጡ አሁንም ከትግራይ ብልጽግና ጋር ማያያዝ ይፈልጋሉ። ለዛ ነው ነብዩ ስሁል ወይ ከበስተጀርባ አለበት፣ ለዚህ ደግሞ ጠቅላይ ሚኒስትሩ እጅ አለበት ወደሚለው መደምደሚያ ህዝቡን ለመቀስቀስ ይረዳቸዋል። እና አሁን ትግራይ ውስጥ ግን ያለው ጥያቄ የህዝቡ መሰረታዊ ራስን በራስ የማስተዳደር ከድህነት የመውጣት ንጹህ ውሃ የማግኘት ህወሓት በባርነት የያዘው ነው። ላለፉት 27 ዓመት ትግራይ ላይ ተጭኖ የነበረው አፈና ይብቃን የሚል ነው። አንድ ለአምስት ጠርነፋ በቃን፣ በራሳችን ልጆች እንተዳደር። አንዳንድ ቦታ ሽሬ፣ እንደርታ የመሳሰሉት ቦታዎች ላይ
ህዝቡ ከዋት የሚመጡ ካድሮችን ወይም የወረዳ አስተዳዳሪዎችን አልቀበልም ብሏል። አሁን ከዋት ለመርጫው የወረዳ አስተዳዳሪዎችን የዞን ኃላፊዎችን እየመረጠ እነዚህ ናቸው ወደፊት ለመርጫ የሚቀርቡት ይያለ ወይስ ያደረገ ነው? ህዝቡ ይሄም ወደ ቁጣ ገፍቶታልና የተለያዩ ድምር ብሶቶች የወለደው ይመስለኛል። የፈንቅል ከፈንቅል አከባቢ የማገኛቸው ማስረጃዎች ከትግራይ አከባቢ ብዙ ሰው አሁንም እኛን ለማግኘት እየሞከረ ነውና የሚሰጡን መረጃ የሚያሳየው የት ሄደን እንጮህ ነው የሚሉት። ብንጮህ ያጠፉናል ግን እናንተ ጮሁልን የሚል ነው አብዛኛው የትግራይ ህዝብ ስሜት። ወንድማገኝ ሲሳይ እንግዲህ ሳታችንም ይሄደ ነው ዳንተ ለምጣና ምናልባት ህዋቶች በትግራይ ቴሌቪዥን በድምጻው ያኔ ሌሎችም ተቋቋሙ በትግራይ የሚሰራጩ ቴሌቪዥኖች አሉ ሬዲዮ ጣቢያዎች አሉ ራሳቸው ይናገራሉ ራሳቸው ይሰማሉ ራሳቸው ታሪክ ፈጥራሉ መልሰው እየሰሙት ራሱን ያመኑት በትግራይ ውስጥ ያለውን አጠቃላይ የህዝብ እንቅስቃሴ ብሶትና በደል ማየትም ማሰብም ወይም ሌላ ነገር ማለትም ይቻሉ አይመስለኝም። ስለዚህ ሌላ ዓለም ውስጥ ዳመና ውስጥ ሆነው የሚጓዙ ነው የሚመስሉት። ለዚህም ማሳያው አቶ ሲዩ መስፍን በተደጋጋሚ ሳቸው እንግዲህ በስልጣን ላይ ያሉም የባድመ መንግስት እናስተውሳለን ያልተባለ ነገር የትርጉም ችግር ይኖር አላቀም ወጣው ህዝብ ያስጨፈሩበትን እናስተውሳለን እሱም ታለፈ። ነገር ግን አሁን በተከታታይ ይወጡ የሚናገሯቸው ሸቶች ያያየን ነው። በተከታታይ ለምሳሌ ባለፈው ከአባይ ግድብ ጋር በተያዘ ጠቅላይ ሚኒስትሩ ግብጽ ሄደው እንደ አንድ ዲፕሎማት እንዲያሉኝ ብለው የተናገሩት በምንም መልኩ ማረጋገጥ የማይችል አንድ ነገር ተናግረው ነበር። አሁን ደግሞ የዓለም አቀፉ የሰላም የኖቤል ሽልማት ድርጅት ኖርዌይ የሚገኘው የጠቅላይ ሚኒስትሩ የተሰጠው የኖቤል ሽልማት ያሰቡበት ነው የሰጠነው በስተት ነው የሚል ዳግም እየመረመሩት ነው የሚል ነገር አንስተው በኋላ ላይ የሰላም ኖቤል ሽልማቱን በመገናኘት በተለይ አዲስ አበባ የሚገኘው ጋዜጠኛ ኤልያስ መሰረት አነጋግሮ ነበር። እንዲህ የሚባል ነገር የለም ከእውነት የራቀ ምንም መሰረት የሌለው ነው ሲሉ ተናግሯልና እሳቸው ከየት ያመጡ እንዲህ አይነት ነገር ለህዝብ እንደሚያቀርቡ እንግዲህ እሳቸው የሚመልሱት ግዳይ ነው። በእንደዚህ መልኩ ግን የትግራይን ህዝብ ድምጽ የትግራይን ህዝብ ተቃውሞ ደፍጥጦ ማለፍ ይቻላል ወይ? ህወሓት ትላንት ሞክሯል። ምናልባት ኢትዮጵያ ህዝብ ላይ ጫንቃው ሁሉ ነገር ስላሰረፈ የተወሰነ አመታትን ዘልቆ ሊሆን ይችላል። አሁን ግን ትግራይን ያለው ብዙ ነገር እንደበፊቱ የተደላደለ አይደለምና በዚህ መልኩ መከተል ይችላል። አቶ ሲዩ ምኔ መቼም የሚገርም እንትን ነው ስት ምናልባት አንዳንዴ በሽታ ነው ወይ ላለው በሽታም ይመስለኛል። አንዳንዴ መዋሸት እርምህም ካልገደበ ስልጣንም ካልገደበ ተሸነፈ ተመልካች ኮንክም በኋላ በዛ መንገር የምትቀጥል ከሆነ ውስጥ ተዋህዷል የምትፋታው ነገር አይደለም እስከ መቃብር አብሮ የሚሄድ ነገር ነው ማለት ነው። ስለዚህ እግዚአብሔር ይማራቸው ነው ሌላ ምንም ማድረግ አይቻልም። ምክንያቱም ግን በእንደዚህ በተዛባ መንገድ ደግሞ ትውልድ ሲያበላሹ ሲበክሉ ኖሩ ዛሬ ደግሞ ከዚህ በኋላ በዚህ መንገድ እንዲቀጥሉ መፈቀድም የለበትም ብለው የተነሱ ወገኖች አሉ። ከዚህ በኋላ እነርሱ በትግራይ ልጆች በ3000 ብር ካሳ ብለው በሰጧቸው በእነሱ ደም አለማቸውን ሲቀጩ ቤተሰቦቻቸው እና ዘመዶቻቸው አለማቸውን የቀጩበት የ27 ዓመት ለነርሱ ገነት ለብዙሃኑ ኢትዮጵያውያን ደግሞ የጨለማ ዘመን ተመልሶ እንደማይመጣ የትግራይም ህዝብ ደግሞ ከዚህ የጨለማ መልክተኞች ለመፋታት የጀመረው ትግል መሆኑን መግለጽ እያየን ነው። ከጠቅላይ ሚኒስትሩ ጋር ተያይዞ የሚያወሩት ነገር እኔ ለምን እንትን እንደሚሉ አላቅም። ወደዱም ጠሉም እኮ በቃ በፍጹም ሰውየው ላይ ሊደርሱባቸው አልቻሉም። በሁለት ዓመት በዓለም ላይ ተጽዕኖ ፈጣሪ መሆናቸውን እኮ ዓለም አቀፍ ሚዲያዎች የፊት ገጽ ላይ የአፍሪካ ሚዲያዎች የፊት ገጽ ላይ የመቶ ከመቶ ተጽዕኖ ፈጣሪዎች ከመቶ ቲንከርስ ምናም የሚባል ውስጥ ገብተዋል። 27 ዓመት እንዲህ የሚባል ነገር እነሱ ሰፈር አልነበረም። ስለዚህ ይህን እውነት መቀበልና ጠቅላይ ሚኒስትሩ ለምንድን ነው በዓለም አቀፍ ደረጃ እንዲህ ተጽዕኖ መፍጠር የቻሉት ለምንድን ነው በዓለም አቀፍ ደረጃ የሚሆኑት ብሎ ጉዳዩን መመርመር በአገር ውስጥ ያለውን ሁኔታ መገምገም ችግሩ ከብሔርተኞቹ ጋር የተፈጠረ ብቻ ደግሞ መሆኑም የበለጠ ግልጽ ሆኗል። በሌላም በኩል ደግሞ በተቃውሞም በተረሳን ባይነትም በምንም ደግሞ እዚህም እዚያም የሚያደርጉ ሰዎችም እንዳሉ እናውቃለን። ዞሮ ዞሮ አቶ ሲዩም አሁን ስለ ግንቦታም የተናገሩትን በጣም ሰምቻለሁ። በቃ እንዴት አይነት ኢሉዥን ውስጥ እንዳሉ እኮ በቃ ግልጽ ነው እኮ ግንቦታ ማለት ለኢትዮጵያ ህዝብ አዲስ አበባ ህዝብ ሄደው ኦሮሚያ ውስጥ ሄደው አማራ ውስጥ ሄደው በንሻንጉል ምናምን ሄደው ይጠይቁ ምን ማለት እንደሆነ የዛው አከባቢ ባለስልጣናትም በአደባባይ ተናገሩት ነገር ግልጽ ነው።
ዞሮ ዞሮ አሁን ትግራይ ውስጥ የተጀመሩ ነገሮች አሉ። ያ የለውጥ እንቅስቃሴ በግልጽ ተጀምሯል። ብልጽግና ይምራው አረና ይምራው ያቶ ዶክተር አረጋዊ ትዴት ይምራው ማንንም ይምራው ግለልተኛ ሰዎች ይምሩት ከዚህ ቀደም 27 አመት ድምጽ ማሰማት የተለየ ሐሳብ ይዞ ስለ ምንድነው ስኳር አጠረኝም ይሁን ሌላ ትልቅ ጥያቄ የሚሆን አደባባይ መውጣት አይቻልም ነበር። ዛሬ መንገድ እየዘጉ 150 ሰዎች ታስረዋል ሲባል ያካባቢው ባለስልጣን እኮ የተናገሩት አይ 150 ሰዎች አይደሉም ሰዎች ግን ታስረዋል የታሰሩት አመጽ ስለቀሰቀሱ እርምጃ ስለወሰዱ ነው ከዛ በመለስ ያሉትን እንፈታለን ብሏል። ትግራይ ውስጥ እንግዲህ ይሄ የመብት የነጻነት ትግል እንደተጀመረ ማሳያ ነው። ይሄ የመብትና የነጻነት ትግል መሬት ላይ ብቻ ሳይሆን ማህበራዊ ሚዲያ ይፈሰሱ የቲፒኤልኤፍ አገልጋዮች ዛሬ እንደ ትላንቱ እየተናበቡ እየተደጋገፉ በርታ እየተባባሉ ሳይሆን አንዱ ሌላውን እየተወነጃጀሉ የመጡበት ምዕራፍ ላይ ደርሷል። በሌላም በኩል የቲፒኤልኤፍ ሜዳ ላይ ፈሰሱት ማህበራዊ ገጽ ላይ ፈሰሱት የቲፒኤልኤፍ መልክተኞች በአደባባይ ሚስጥር አለ ስትሉን አልነበረው ሚስጥሩን ነገሩን እያሉ ነው። ሚስጥር የሚባል ነገር የሆነ ቦታ ላይ ለመቆየት ያደር እንዲህ አይነት ነገር ውስጣቸው እየታመሰ ነው። የፖለቲካ አመራሩ መካከለ ያለው ነገር በጣም በግልጽ ኃይል አሰላለፍ እንዳለም እያየን ነው። መቼ ነው በስንት ጊዜ ውስጥ ነው እርግጠኞች አይደለም ግን ቲፒኤልኤፍ የኢትዮጵያ የትግራይ ህዝብ ከህዋት መፋታት የሚለው ራሱ ከባድ ቃል ነው። ከህዋት አይደለም በህዋት ስም የትግራይን ህዝብና የኢትዮጵያ ህዝብ ላይ ወንጀልና ዘረፋ ሲፈጽሙ ከነበሩ አዛውንቶችና መልክተኞቻቸው አገዛዝ ሊፋታ ጉዞ ጀምሯል። ብዙ ርቀት ሳይሄድ ምላሽ ያገኛል ብዬ አምናለሁ። አመሰግናለሁ። ተመልካቾቻችን የዛሬው ለታይ ፕሮግራማችን በዚሁ ተጠናቋል። አብራችሁን ስለቆያችሁ ከልብ አመሰግናለን። ጴጥሮስ መስፈን ከቨርጂኒያ፣ ሲሳይናና መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ ወንድማገኝ ጋሹ ከለንደን እንግሊዝ በጋራ እንሰናበታችኋለን። ነገ በተመሳሳይ ዝግጅት እንጠብቃችኋለን። ኢትዮጵያ በክብር ለዘላለም ትኖር። ጤና ይስጥልን።